አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? በመጀመሪያ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዣችኋለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ቪዲዮ ከተመቻችሁ ላይክ ሼር አድርጉ፣ ካልተመቻችሁ ምንድት ላይክ አድርጉ፣ ምንም ችግር የለውም። እንግዲህ ለምን ያው በፍትፈት አመጣሽ ልትሉ ትችላላችሁ። አንደኛ አሪፍ መልእክት አለው ቪዲዮዬ፣ ሁለት ሁለተኛ ደግሞ እኔ የሆነ ነገር ከተሰማኝ ያንን ነገር ካልተናገርኩኝ እኔ ሰላም አይሰጠኝም እና ዛሬ ላወራ የመጣሁት ስለ ጀማል እና ስለ ዳውድ ቲዩብ ነው። እና የጀማል ቻናል ተዘግቷል ብሎ እንግዲህ ዳውድ መጥቷል። በእርግጥ ከአሁን በፊት ጀማል ቻናሌ ሊዘጋብኝ ነው፣ ሶስት ኮፒራይት አለብኝ ብሏል። ኮፒራይቱን አንሱልኝ ብላቸውም ኮፒራይት ማመልከት እንጂ ማንሳት አንችልም ብለዋሉኝ ሲል ባለፈው በጣም በእርግጥ አዝኜ የነበረ ነገር ግን መልሶ ደግሞ ቪዲዮ ሲለቅ አንስተውለት ተስማምተው ነው ብዬ ነበር ያሰብኩት እና ዛሬ ላይ ግን እንደተዘጋበት ከዳውድ ሰምተናል። በእርግጥ ዳውድ እንደዛ ሲል እሱም ኮሜንት ላይ ነበረ። ነገር ግን ዳውድ ደግሞ የሆነ ሲላላጥ ምናምን ሲገረፋፈጥ ነበር እና በዛ ጉዳይ ላይ የማስተላልፈው መልእክት አለኝ። እሱ ምንድን ነው፣ አንዳንድ ኮሜንታተሮች ጀማል የባጥ የቆጡን ሲፖስት ተዘግቶለት አረፈ ምናምን እያሉ ሲተቹ ነበር። እሱ ደግሞ ከላይ ያው ሲስቅ ነበር፣ ብቻ ሲገረፍጥ ነበር ዳውድ ማለት ነው። በዛም ከዛም አልፎ ደግሞ የሆነ እንደ ማዘን ሳይሆን ሲያስተላልፍ የነበረው እንደ መሳቅ እንደ መሳለቅ ነበረ። በእርግጥ እሳቸው ሁለታቸው የሆነ ችግር አላቸው ከአሁን በፊት ያው ሶሻል ሚዲያ ስትኖሩ የሆነ ያጋጥማል እና መገጫጨት ከአሁን በፊት ተገጫጭቶ ነበር እና አሁን የጀማል ቻናል ሲዘጋ ተዘጋበት ሲባል ሊሳለቅ ፈለገ ማለት ነው እና በቻናሉ አንድ ቀን እንኳ ጥሩ ነገር ሳይለቅበት ብሎ ለመተቸትም ሞከረ። እና እኛ ሀበሻዎች አንዳንድ ሰዎች ከጥሩ ነገር ይልቅ መጥፎ ነገር ነው የሚታየን። ጀማል ብዙ ጊዜ እስር ቤት ላሉ ወገኖቻችን ከዳውድ በተሻለ ከብዙ ዩቱበሮች በተሻለ ድምፅ ሲሆን የነበረው ጀማል ነው። ምንም አንዳንድ ጊዜ በቻናሉ ስህተቶችንም ቢፖስትም ድምፅ ለመሆን ግን አንደኛ ነበር። እኔ እስከማውቀው እስከምከታተለው ድረስ ለስደተኞች ድምፅ በመሆን የተለየ ነበር። አንደኛው መልካም ነገሩ እሱ ነው ማለት ነው። ሲቀጥል ዳውድ የእሱን ቻናል እና ያንተን ቻናል ከማወዳደር ይልቅ ያንተንና የእሱን ልብ ብታወዳደር ይሻላል። ምክንያቱም የጀማል ልብ በነገራችን ላይ ምላሱ ወይም በቻናሉ አንዳንድ ነገሮችን ድንበር ሊያልፍ ይችላል እንጂ ከአንተ የተሻለ ልቡ ንጹሕ ነው። ደጋግሜ እነግርሃለሁ። ለምን እንደዛ አልሽ ካላችሁ፣ በነገራችን ላይ ጀማል ፈመስኩ ብሎ ሰው ላይ ሊኮራ ሊገራፈጥ የሚፈልግ ሰው አይደለም። ጀማል ማለት አንድ ሰው ከተመቸው ለምን ያ ሰውዬ 100 ሰብስክራይብ 200 ሰብስክራይብ አይኖረውም። እዛ ቤት እንኳ ሄዶ የሚቀመጥና ኮሜንት የሚጽፍ ሲሆን፣ በተቃራኒው ዳውድ ግን እኛ ጋር በትርፍ በ10 አካውንት ተደማምሮ ዛሬ ላይ ጥሩ ደረጃ ሲደርስ እኛ ቤት እንኳ ኮሜንት መጥቶ ለመስጠት እሱ የእሱን ክብር ዝቅ ያደረገ የሚመስለው ልጅ ነው። እንደዚሁም ትናንሽ ዩቱበሮች ላይ ከኛው ጀምሮ ማለት ነው። አያችሁ፣ የሰው ልጅ ልብ እንግዲህ መጥፎ ነው ማለት አንድ ሰው ራሱን አንደኛ የሆነ የፈለግንበት ደረጃ ስንደርስ የተነሳንበትን መርሳት አለብን ብዬ አላምንም። ሁለተኛ ትልቅ ደረጃ ስንደርስ ኩራት በሰዎች ላይ ሊሰማን አይገባም። ከዩቱበሮች ግን እኔ ፈመስኩ ብሎ ወይም ትናንሽ ዩቱበሮች ጋር ሄጄ ኮሜንት ብጽፍ ውርዴት ይሰማኛል ብሎ የማያስብ ሰው ጀማል እናያየሁት። ብዙ ዩቱበሮች አላችሁ፣ ግን ከዳውድ እና ጀማል ሊነጻጸሩ አይችሉም። ወላሂ ላችኋለሁኝ፣ እኔ ረመዳን ነው አልዋሽም። ዳውድ አንድ ጊዜ እኔ ቤት ኮሜንት ቢጽፍ መልሶ ዲሊት ያደረገበት ቀን አለ። ተመልከቱ። እኔ አንዳንድ ጊዜ ዩቱበሮች ትንሽ ሲፈምሱ ኮሜንት ሲጽፉላችሁ ኖቲፊኬሽኑ ከላይ ይመጣላችኋል። በርቺ እህቴ ማሻላ ብሎ ከላይ ኮሜንት ኖቲፊኬሽኑ መጥቶልኝ አንብቤዋለሁ። መልሼ ግን ልብ ቅርጽ ልሰጠው ስገባ ደልቶት ነበረ።
ይህን ያክል ኩራት የሚሰማው ልጅ ነው። ትናንሽ ዩቱበሮች ጋር ሄጀ ኮሜንት ብጽፍ እኔ ትልቅ ዩቱበር ነኝ ብሎ ራሱን የሚያኮራራ ጀማል ግን በፍጹም እንደዛ አይነት እኔ ቤት ሳይሆን እኔ ቤት መጥቶ ሸር ስላደረገ ኮሜንት ስለጻፈ ሳይሆን እንደ ምሳሌ ያክል እህታችን አሜ ሀበሻ የምትባል እህታችን አለች። በጣም የዋህ በጣም ምርጥ ልጅ ናት እና በምንም ነገር አይገናኙም። ነገር ግን ትንሽ ዩቱበር ናት ብቻ ከመጀመሪያ ሀ ብዬ የማውቀው እሷ ማለት እኔ ሰብስክራይብ ያደረኩ ገና ድሮ 5000 ሰብስክራይብ ሆኖ እሱ ዩቱብ ቻናሉን አይሰራበትም ነበር። ጀማል በነገራችን ላይ 5000 6000 ሰብስክራይብ ኖሮት የሚውለው ቲክቶክ ላይ ነበረ። ለዩቱብ ብር ይሄን ያክል የሚያጓጓው ልጅ አይደለም። እኔ እዛን ሰዓት ጀምሬ ገና ሳይሰራ ጀምሬ ወደ ዩቱብ ሳይመጣ ነው አንዳንድ ቪዲዮዎችን ከቲክቶክ ሲፖስት የዛን ሰዓት ነው ሰብስክራይብ ያደረኩ። ግን በሰው ደረጃ ግን በብዛት አሚ ቤት የተለያዩ ትናንሽ ዩቱበሮች በጣም ከኛ ያነሱ ሰብስክራይብ ያላቸውን እዛ ቤት ኮሜንት ሲጽፉ ቪው የሌላቸውን ላይቭ ሲገቡ እዛ ነበር ማየው እና በጣም ይሄ ልቡ በጣም ይመቸኝ ነበር። ይሄ ልጅ ፌመንስ ነው፣ ብዙ ሰብስክራይብ አለው። ግን እዚ ጋ ላይቭ ገብተው እንኳ ሁለት ሶስት ሰው ኖሯቸው እሱን አራተኛ ኮሜንት ሲጽፋ የው ነበር። ይህን ያክል ልቡ ንጹህ ነው። ዳውር ግን በእኛ ጋር በአስር አካውንት ተደማምሮ ማደጉ ያስደስተኛል። የሁሉም ወንድሞች እኔ እውነት ለመናገር ሲከፋቸው አልወድም። ዳውድ ሲያዝ ካዘኑ ሰዎች አንደኛዋ እኔ ነበርኩ። ሲፈታም ከተደሰቱ ማደጉም መፈመሱም በጣም ያስደስተኛል። ነገር ግን ለምን ሰዎች ኩራት ይሰማቸዋል? ለምን ትናንሽ ዩቱበሮች ጋር ሄዶ ኮሜንት መጻፍ ራሳቸውን ማዋረድ ይመስላቸዋል? ዛሬ ላይ ጊዜ ባመጣው ሰብስክራይብ የምንኮራ ከሆነ ትናንሾች ማበረታታት ውርደት የሚመስለን ከሆነ ነገ በሀብት መጠን በገንዘብ መጠን ሀብታም ብንሆን ድሃዎችን ዘወር ብለን እንደማናይ ያክል ይሰማኛል። እውነትም ሰብስክራይብ አለን ብለን ኮርታችሁ ትናንሽ ዩቱበሮች ጋር መሄድ ውርደት ከመሰላችሁ ነገ እናንተ ሀብታም ብትሆኑ ድሃዎችን ዘወር ብላችሁ አታዩም ማለት ነው። እንግዲህ ሰብስክራይብን እንደ ሀብት ከቆጠራችሁት ምን ይደረጋል? ሰው ሁሉም ሰው ከዜሮ ጀምሮ ነው ፈለገበት ደረጃ የሚደርሰው። ነገር ግን እናንተ ከዜሮ መጀመራችሁን የረሳችሁ ይሁን። ጀማል በነገራችን ላይ እንደው ቢኮራ እንኳ ያምርበታል። ምክንያቱም የፈመሰው በራሱ እንጂ ሰዎች ጋር ሰብስክራይብ አድርጉኝ አታድርጉኝ ብሎ ተደማምሮ ብዙ እንትን ብሎ አይደለም እና ነገር ግን እንደዛም ሆኖ ግን ኩራት የሚባል አይሰማውም ጀማል ምላሱ እንጂ ወላሂ ልቡ በጣም በጣም ከምንም በላይ ከምነግራችሁ በላይ ልቡ ንጹህ ነው። ደግሞ እኮ ሸህ እንዳሻው ነው። እኔ ቪዲዮ ሰርቼ ሸርትልኝ ብለው አይሸርትልኝም። ስለምለው በወል ባድር ራሱ አይሸርትም። ግን ራሱ በራሱ በፈለገ ሰዓት የፈለገውን ቪዲዮ በፈለገው ጊዜ በራሱ ጊዜ ሊሸርት ይችላል። ያ ማለት ሰው ጠይቆት አይሸርትም፣ ራሱ ከተመቸው ሼር ሊያደርግ ይችላል እንጂ ባህሪው ራሱ እንደዛ ነው። ልቡ ደግሞ ያን ያክል ነው። እኔ በተፈጥሮዬ የማይኮራ ሰው ደስ ይለኛል። ወላሂ የማይኮራ ሰው እዚህ ደረጃ ነኝ ብሎ እኔ አሁን በመዞር ነው የምታወቀው። ብዙ ሰዎች በየሄድኩበት ኮሜንት ስጽፍ ነው። የዛን ሰዓት ግን ብዙ የማያቸው ኮሜንቶች ብዙ የማያቸው ስላሉ ጀማልን ከነዛ ሰዎች በጣም ትናንሽ ዩቱበሮች ቪው ለላቸው ሰዎች ጋር ጀማል ጽፎ ሳየው ደስ ይለኛል። ራሱን አለመቆለሉ ትንሽ ናቸው ብሎ አልፎ አብዛኛው ሰዎች እኮ ይከታተሉናል። ወላሂ ነው የምላችሁ፣ ትናንሽ ዩቱበሮችም ቪዲዮአችንን ይከታተሉናል። ግን ኮሜንት ይሰጣሉ? በጭራሽ። ነገር ግን አንዲት እንኳን መጥፎ ሰው ብትኖር ያቺ ሴት ፌመንስ ከሆነች እዛች ቤት ሄደው ኮሜንት ይሰጣሉ። ለምን እሷ መጥፎ አትሆንም? ምን አገባቸው? አህምሻ የተፈምስ በአሁን ሰዓት ያለው ነው የሚወደደው። አንዲት መልካም ልጅ ግን ብትኖር የእሷን ቪዲዮ ቢያዩ፣ እሷ ግን ትንሽ ዩቱበር ከሆነች ነው እዛማ አንጽፍም፣ እኛ ትልቅ ዩቱበር አይደለን እንዴ ምናምን። አይ በሮመዳኗ ስለፈለፋችሁኝ ኡፍ አልሙሃም ጀማል ደግሞ ሂድና አልቅስልኝ ብሎኝ ነው ምናምን ብሎኝ ነው ብለህ ተናግረሃል ዳውድ ማለት ነው። በጭራሽ አይልህም ጀማል። ይሄን ያክል ለዩቱብ ብር የሚጓጓ ሰው አይደለም እንደኛ። ጀማል 6000 ሰብስክራይብ ኖሮት እንኳ ዩቱብ ላይ መጥቶ ቪዲዮ አይሰራም ነበረ። በስንት ጊዜ ነው ከቲክቶክ ወደ ዩቱብ የመጣው? ያም ሆኖ ደግሞ ለዩቱብ ይህን ያክል አይጨነቅለትም። ቢጨነቅለት ኖሮ ከኮፒራይት ይጠነቀቅለት ነበር። ብዙ ጊዜ የሰዎችን ቪዲዮ ሲያመጣ የቲክቶክ ቪዲዮዎችን ሲፖስትበት ምናምን ነው የምናየው። ይህን ያክል እንደኔ እንዳንተ ለቻናሉ ቢጨነቅለት ኖሮ የሰዎችን ቪዲዮ እያመጣ
ከኮፒራይት በተጠነቀቀና የሰውን ቪዲዮ ባልጫነበት ነበር። ሌላ ነገር ደግሞ የኔ ሚስት አዝኛለሁ አለችው ምናምን እያልክ ሙድ ስትይዝ ነበር። እኔ ልንገርህ፣ ያንተ ሚስት አዘነች አላዘነች ምንም የሚቀየር ነገር የለም። ሲቀጥል ደግሞ ጀማል የፈመሰ ሰው ነው። ዛሬ ቻናሉ ቢዘጋ ሌላ ቻናል ይከፈታል። ቻናል ቢዘጋ ቻናል ይከፈታል። በአንድ ጊዜ ያድጋል ማለት ነው። ዋናው ነገር ጤና ነው። ምን ለማለት ነበር የፈለግኩት? ለማንኛውም በሰው ሀዘን አትደሰቱ። የማንም ቻናል መዘጋት ሊያስደስታችሁ፣ የማንም ሰው ሀዘን ሊያስደስታችሁ አይገባም። በሰው ማዘን ልትሳለቁ አይገባም። በጣም ነው ያስጠላችሁኝ። አንዳንድ ኮሜንታተሮችም ነበራችሁ ከሱ ጋር ሆናችሁ የምታሽቀብጡ ያንተን አዘጋለሁትን ምናምን ነገር ታለቃለቁ የሞከራችሁ ብዙ ጊዜ ኮሜንት ለመጻፍ ሞክሬያለሁ፣ ግን እኔ አንተ ቤት ምን አስጨቀጨቀኝ ኮሜንት ብዬ በራሴ ቻናል መጥቻለሁ ማለት ነው። ስለዚህ ጀማል ብዙ ይሄን ያክል እንደኛ የሚያሳስበው አይደለም። ፌመንስ ነው። ቻናል ቢከፍት በአንድ ጊዜ ያርጋል። የዛሬ መሳለቃችሁ ነገ ላይ ያበቃለታል ማለት ነው። እስከዛ ድረስ አቆ ኮፒራይቱንም ካነሱለት በጣም ደስ ይላል፣ ይመለሳል። ካላነሱለትም በአዲስ ቻናል ይመጣል። የሚጠላ ሰው እንዳለ ሁሉ የሚወደው ሰው አለ። ሁሉም ሰው ይጠላዋል ማለት አይደለም። ሁላችንም የሚወደን ሰው እንዳለ የሚጠላን ሰው ይኖራል ማለት ነው። ስለዚህ ያርጋል ቻናሉ እና የሆነ አነጋገርህን አስተካክል፣ ኩራትህን አስተካክል። በተለይ ብቻ ይበቃኛል። ለኩላህ ይህን ይመስላል ጀማል። ሁለተኛም ቻናልህም ከተመለሰልህ ከኮፒራይት ተጠንቀቅ ወንድሜ። ሁለተኛም ከከፈክ ደግሞ ለቻናል ጥንቃቄ አርግለት። የራስህን ስራ ብትሰራ አንተ እይታ ታገኛለህ። በመልካም ስራ ብመጣ ደግሞ ደስ ይለኛል፣ ምክንያቱም አንተ ወጣት ነህ፣ ብዙዎችን መቀየር ትችላለህ። በመልካም ስራ ናላለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።